ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሰሃቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ። እኔ አህበቲ የአፍሪካ ቲቪ ተከታታዮች በእያላችሁበት ሆናችሁ ይሄንን ፕሮግራም የምትከታተሉ ዛሬም እንደተለመደው ከመሻይኾች ጋራ ቁርአንን እንዴት እንረዳ፣ እንዴት እንመራመር፣ እንዴት እንማረው በሚለው ርዕስ ላይ ያለንን ውይይቶችን ቀጥላለን ኢንሻአላህ። ዛሬ የምንነሳው ከአንድ ሁለተኛው ጁዝ መነሻ ላይ ነው። አንዱን ጁዝ ካባለሁት ሁለት ፕሮግራሞች ለማየት ሞክረናል። ያው አለፍ አለፍ ይያልን እንደምናይ ሁላችንም አስተውሰናል ከዚህ በፊት። ዛሬ የምንነሳው ከሁለተኛው ጁዝ ከመነሻው ላይ ካሉት አያዎች ተነስተን ኢንሻአላህ ምን ይችላልን ያህል እንቀጥላለን። የመጀመሪያው መነሻችን ሲቆሉ ሱፋሃው ምን الناس ما ولاهم عن قبلتهم التي كانوا عليها የሚለው አያ ነው። ከዚህ ተነስተን እንግዲህ በሸይኾቻችን አለፍ አለፍ ብለው የሚሉትን ነገር እንሰማለን። መጀመሪያ ሸይኻችን ሼክ ሰይድ አህመድ ሙስጠፋ حفظه الله تفضل مشكورا ያው አላህ Subhanahu Wa Ta'ala ስለ በኒ እስራኤሎች ባለፈው ያው ብዙ ነገር ብሎናል። ታይናዳቸው ያው ከትቢትና ካለመበለጥ ስሜት በመነሳት በሁሉ ነገር አተካራይ ፈጥሩ እንደነበረ ነው የነገረን የመጣው። አሁንም እንደተለመደው የቂብላ መለወጥ ተመልክቶ የተለያዩ ጅምሮችን ፈጥረው ስለነበረ ስለዛ ነው የሚያነሳልን። ሰይቁሉ ሱፋሃኡ ሚነ ናስ ከሰዎች የሆኑ ቂሎች እንደሚሉ ነው ይላል አላህ Subhanahu Wa Ta'ala። ማ ወላሁ ማን ቂብለተሁም ለቲ ካኑ አለሃ እስከዛሬ በቆዩበት አቅጣጫ መቀጠል ሲገባቸው ከዛ እንደገና ወደ ኋላ መንቀለበሳቸው ብለው ይተቻሉ። ሙእሚኖችን የሁዶቹ ማለት ነው የሁዶቹ ናቸው የሚተቹት። ያነ ያላህ ባጭሩ መልሱን ምን አለ ለአነሱ ጥያቄ ቁል ሊላሂ አልመሽሪቁ ወልመግሪብ መስራቁ መራቡም ያላህ ነው ኩሉል ጂሃድ ማለት ነው አንኛው ማክታጫ አላህ ነው። አላህ ዙሮ ወደ አለበት ሙእሚን ጧአ ነው እና የሚተበቅበት ወደዝ ዞረ ወደዝ ዞረ ማለት ምን አስፈልገ የጌታን ተዛዝ መፈጸምስ ከሆነ ድረስ ወደ ካዕባም ሆነ ወደ ቤተል መቅደስ ምን ልዩነት አለው በማለት መልሰጣቸው እና የህዲ መየሻ ኢላ ሲራጢ ሙስጠቂም ከባሮቹ የሸለተን ወደ ቀጥተኛው መንገድ ይመራዋል። አለማን ይሄ መጣበት ምክንያቱ ያው ባጭሩ ነብዩ አለይሂ ሰላቱ ወሰለም መካ ላይ ያሉ ሁለቶችን ቂብላ በጣም ራይ ተጠቀሙ ነበር። ካዕባ ፊት ለፊት አቸው አለ ወደ ሰሜን ደሞ ስለሆነ ያኛው ያው በርቀት በአንድ ጂሃት አርገው በጣም ራይ ሰግዱ ነበር ማለት ነው። ወደ መዲና ሲሄዱ ግን መዲና ማሐከል ነው በሁለቱ መስጂድ ማሐከል ጣልቃ ገባ ማለት ነው። ስለዚህ ወደ ካዕባ ለመምጣት ከፈለጉ ቤተል መቅደስ ወደ ኋላ ይቀራል። ወደ ቤተ መቅደስ ተሆኑ ደግሞ ካዕባ ወደ ኋላ ይቀራል። ተቀራኒ ስለሆነ ማን ነው ማከል ቦታ ላይ ያኔ እዛ ሲሄዱ ምን አደረጉ? ረሱል አለይሂ ሰላቱ ወሰለም ለ17 ወይም ለ18 ወራት ያህል የቤተል መቅደስ አቅጣጫ ይዘው እንዲሰግዱ አዘዛቸው አላህ Subhanahu Wa Ta'ala። በዛ ቀጠሉና እነዛ ወራቶች እንደተገባደዱ እንደገና ወደ ካዕባ እንዲዞሩ አዘዛቸው ማለት ነው። ይሄ ነገር በትንቢት ተነግሮ ነበር ቀደም ሲል ወደ ሁለት ቂብላ የሚሰግድ ነው የመጨረሻው ነብይ የሚል ማለት ነው። ያ ነገር መቅረትም አልነበረበትም ከቀረው ውሸት ነው የሚሆነው ትንቢዩና ማለት ነው። እና ለተወሰኑ ወራቶች እዛ ቤተል መቅደስ ሲጠቀሙ ቆይተው እንደገና ወደ ካዕባ ሲዞሩ ኢነ الرجل قد حن الى بيت ابيها ሰውየው ወደ አባቱ ቤት ናፈቀውና ተዘወራ አለ። እንግዲህ አላህ ለህክማ መጀመሪያ احتجاج ነው እነሱን የሚሉትን ለማሳጣት ነው። ወደ ሁለት ቂብላ ይሰግዳል የሚለው ትንቢ ሳይፈጸም ቢቀር ውሸት እንዳይሆን በዛ እንዲሰግዱ አደረገ ማለት ነው። ነብዩ ግን አለይሂ ሰላቱ ወሰለም በፍጥረቱ البشريه የለመዱት ነገር ብዙ ጊዜ ልብ ይስባልና ወደ ካዕባ መስገድን ይመኙ ነበር። ለምን ወደዛ ዞርኩኝ የሚል ያው የጌታ ትእዛዝ ስለሆነ እሺ ብለው ሰገዱ። ተዘር ተነገ ምናልባት አዲስ ትእዛዝ ይመጣል እያሉ ይጠብቁ ነበርና በዛ በጠበቁት መሰረት የናፈቁትና የቀላወጡት ነገር ተሳካላቸውና ፈወሊ ወጃከ ሸጥረል መስጂድል ሐራም የሚል መመሪያ መጣ። ያኔ የሁዶቹ መጀመሪያ እነ الرجل قد تبع قبلتنا وستتبع ملتنا አሉ።
ያው እንግዲህ እነሱ ሁሉ ነገር እስትግላል ያረጉታል ማለት ነው። ያሁን ነብይ ነይ ብሎ መጣ፣ አሁን ግን አልተሳካለትም፣ ወደኛ ቂብላ ነው የሚሰግደው። ትንሽ ቆይቶ ደግሞ ያው ይሁዲያ ይቀበላል እያሉ አሉባልታ ማናፈስ ጀመሩ ማለት ነው። ያን ነገር ለማምከን አላህ ፈወሊ ወጅሃከ ሸጥረል መስጂደል ሐራም በሚልበት ጊዜ አሁንም ገልብጠው እንደገና ወደ አባቱ ቤት መዞር አማረው አሉ። ያኔ አላህ ደግሞ ሱብሃነሁ ወተዓላ ዋናው ነገር የኔ ትእዛዝ መፈጸሙ ነውና ወደዚህ ዞረ ወደዚህ ዞረ የሚባል ነገር የለም። አሁን ደቡብና ሰሜን ነው የተዟዟሩት፣ ግን ምስራቅና ምዕራብን ቢጨመር የጌታ ትእዛዝ ከሆነ ድረስ ምን ችግር አለ ብሎ መለሰ ማለት ነው። ዋናው ነገር ሰየቁሉ ሱፋሃ አላህ ሰፊህ አላቸው። ሰዎች ብዙ ጊዜ ሰቃፋለን የሚሉ ሰዎች ያው ራሳቸውን ይኮፍሳሉ ማለት ነው፣ ከፍ አድርገው ያያሉ። አላህ ግን ሱፋሃ አላቸው ማለት ነው። ይሄ ትልቅ መንሃጅ ነው። እንደ የፈለገውን ያህል ጣራ ቢደርስ ላዲኒ የሆነ ሰው ምንም እንደ አቂል ነው ለማለት ራሱ ማያስደፍር መሆኑን ያመለክታል። ለምን የአላህ ትእዛዝ ጋር አስጢዳም የሚሆን ሰው እንዴት አድርጎ አቂል ነው ሊባል ይቻላል? የጌታን ትእዛዝ ስላከበረ እንዳውም ቁድዋ ሊደረግ የሚገባው ሰውዬ ይህን ነገር ደግሞ እያወቁ የአላህ ትእዛዝ መከበር እንዳለበት እንደ ማወላሁ ማንቂ ብለትም እያሉ ማብጠልጠልና ማሀይሞችን ማሳሳት የሰፊህ ባህሪ ነው። እነዚህ ሱፋዎች እንደዚህ ብለው ይተችኋል፣ ቢሆንም አላህ ያዘዘውን ነው የምሰራው ለእናንተ አይደለም ብለህ መልስላቸው በሚል ባጭሩ መልስ ሰጠ ማለት ነው። እነዚህ ተቃዋሚዎችን ሰፊሆች አላቸው። የሚቀጥለው ግን የነቢን ኡማ ኡመተን ወሰጠን አለ። ሼህ እንዴት ነው እዚህ ኡመተን ልትኩኑ ሹሃዳ አለናስ ወከዛሊከ ጀዐልናኩም ሼህ ሐሚድ وكذلك جعلناكم امه وسطا لتكونوا شهداء على الناس انجلي يمجمروا انذيه يا الله ان حق ودزي زورو ودزي هتزورو مالاتن اند ينسوا حساب مستتن اند سفها كقطروا بهالا يرسول عليه الصلاه والسلام تزاز تكتلو يمياكبرن يا الله ان تزاز تقبلوا يميمت على الحزب دول امه وسطا لوال. بسم الله والحمد لله والصلاه والسلام على رسول الله صلى الله عليه وسلم نزيج ايهنياون 104 ሶስተኛውን አያት ከማየታችን በፊት ሰየቁሉ ሱፋሃኡ ላይ አንዴት የምጨምረው ነገር አጋጥሞኝ ነው። ይችኛው አያ አራት ነገሮችን ይዛለች። አንደኛ ከሰዎች ሰዎች ሁለት አይነት ናቸው፣ ጥሩ መጥፎ፣ አዋቂ አላዋቂ፣ ሞኝ ብልጥ። ሐቂቃ ብልጥ የሚባለው የአላህን መንሃጅ የተከተለ ነው። የመጨረሻ ቂልና ሞኝ የሚባለው ደግሞ ከመንሃጀል ኢስላም ይወጣ ነው። ይሄ አላህ ያቃል፣ ሰውም ይገነዘባል። አላህ ምን አለ? እነዚህ ቂሎቹ ወደፊት ይላሉ አለ። ሳይሉ ቢቀር ኑሮ ቁርአንን ቁርአን አይደለም ሊያስብል የሚችል ትንቢት ወግ አላህ አወጋ። ሙሽሪኮቹ ለተሐዲ ብለው እንኳን አንለም ብለው ዝም ማለት አልቻሉ። አሉትም አላህ በፊትም ተናግሮት ነበረ። የአላህን ዓሊም አልገይብነት የዲን አልእስላምን ሐቅነት የቁርአንን እውነታነትም ሰየቁሉ ሱፋሃኡ ሚነናስ ከሚለው እንማራለን። ሳይናገሩት ገና ነው ወደፊት ያለው። አዎ ይሄ በጣም የሚገርም ነገር ነው። ሁለተኛ የሰው ልጅ የተፈጠረው ለቁም ነገር ስለሆነ የሰው ልጅ ፍጡር ነው። ፈጣሪ አላህ አለ፣ ታዛዥ ነው የሰው ልጅ፣ አዛዥ አላህ አለ። ትእዛዝ መቀበል ሙስሊም መሆን፣ ለአላህ እጅ መስጠት፣ ከዛ ማፈንገጥ ጋጠ ወጥ መሆን መሆኑ እየታወቀ አላህን ታዘው ወደ ቤተ ወደ ካዕባ ሲሰግዱ የነበሩት ወደ ቤተል መቅድስ ሲዞሩ ወደ ቤተል መቅድስ የነበሩት እንደገና ወደ ካዕባ ሲዞሩ ትእዛዝ መሆኑ መሰረቱ እየታወቀ ከቂልነታቸው የተነሳ ማወላሁም አን ቂብለቲሂም አለቲ ካኑ አለይሃ ብለው ተናገሩ። እና እነዚህ ሞኝነታቸው ነው አለና፣ ለነሱም ለሌላውም አካል ግን ምስራቁም ምዕራቡም ባለቤትነቱ ያላህ ነው በላቸዋል። ምስራቁም ምዕራቡም ያላህ ነው የሚለው አያት ለነዛ ለሙሽሪኩ መካ ወይም ለይሁዶቹ ብቻ አይደለም። ይሄን አሁን ባለንበት ተጨባጭ ምስራቁ ዓለም የተልፈሰፈሰበት ተጨባጭ ላይ አይደል ያለ ነው። በቤንዝልም በኢኮኖሚ አቅምም የተደራጀበት ምዕራቡ በስልጣኔ በቴክኖሎጂ በሳይንሱ የመጠቀበት አይደለ። በሐቂቃ ግን ሰው ማወቅ ያለበት ቁል ሊላህ አልመሽሪቁ ወልመግሪብ ነው። ከቂብላ አንጻር ብቻ አይደለም ይሄን የምናየው፣ ከባለቤት ሊላህ ነው።
ላሚቱ ምንድነው የምትባለው ነሽ ሊላህ ላም الملكيه በቃ ملكيه ነው የኔ ነው ምስራቁም ምዕራቡም ጂኦግራፊውም መልካ ምድሩም ውስጥ ያለውም ሊላህ ሙልኩ السماوات والارض ሊላህ ما في السماوات والارض ሁሉም የኔ ነው አለ አለና መጨረሻ ላይ ሱረቱል በቀራን ከመጀመራችን በፊት በቀን 17 ጊዜ ዱዓ እንድናደርግበት ያሳሰበን ወሳኝ የሂዳያ ጉዳይ እንድንነሳ ፈለገና የህዲ መን የሻኡ ኢላ አልቂብለቲ ኳላለ ኢላ ሲራጢን ሙስተቂማ አለ አገና የፈለኩትን ወደ ቀጥተኛው መንገድ መራዋለሁ ቀብላውም አንዱ ነው ምንም ጥያቄ የለውም አዎ ይቺን መጨመር ፈልጌ ነው ሱፋሃ ምለው ላይ ቀደም መጀመሪያ ላይ ያየነው ሙናፊቆችን ሲናገር واذا قيل لهم امنوا كما امن الناس قالوا انؤمن كما امن السفهاء الا هي سفهاء ملو ثلاثه ጊዜ ነው እየተደገመ ያለው ሙናፊቆቹ ሙእሚኖችን ሰፊህ ብለው ይቆጥራሉ አንዳንዴ ሞኝ ሆኖ ሞኝነቱን የማያውቃለ በጣም ብልጥ እንደሆነ አርጎ ራሱን የሚያስብ ማለት ነው አላህ ሰጀለ عليهم انهم السفهاء الا انهم هم السفهاء ሌላም የለም እንደውም ሰፊህማ በእናንተ ላይ ያጠረ ነው ይታል ሞኝማ ከእናንተ ውጭ ማን አለ አላቸው እነዛው ሰዎች አሁን ምንድነው የቂብላ ነገር ይላሉ ሰፊህነታቸውን አላህ Subhanahu Wa Ta'ala አዛ ላይ ስላረጋገጠ ዳግም ጥያቄ አይነሳም እነዛው ሱፋሃዎች ምን الناس የሆኑት ሰው ናቸው ማለት ያዩ الناس ብሎ ማናግሯቸዋል ዝም ብሎ በሰባዊ ፍጥረታቸው ሰው ናቸው ባስተሳሰባቸው ግን ሰፊህ ማለት ሰኺፍ الرأي ضعيف العقل ማለት ነው አስተሳሰቡ ደካማ አምሮ ደካማ ልክስክስ የሆነ ዝቅተኛ አስተሳሰብ የሚያስብ ማዓሊ الامور ተዝማይለው እዚቹ የዱንያ ግጦሽ ላይ የሚያተኩር ሰው ሰፊህ እሱ ነው እና እነሱ ናቸው ይሄን የሚያነሱት እንጂ ቁም ነገረኛ ሰው ይሄን ጥያቄ ያነሳም እኛ ባሪያነን አላህ خالق ነው ያዛል ሰሚያና ባጣና ነው የሚጠበቅብና ሊጠየቅም አይገባም ነው ወደዚህ ዙር መዞር ነው ባሪያ አይደለህ ሄድ መሄድ ነው ቁም መቆም ነበር የሚጠበቅበት ማለት ነው እና እንትን አንዲት ነገር ትዛለች ጀማልዲን الاني رحمه الله እንትን ጋ ከጸረ እስላም ኃይሎች ጋር ያለው አይደል የዝናብ ለጥቶ ከተራጋቸው አለ ለሸይኾቻችን እንትራ ተርቢያው ያገዛል ይሄ ነው እና አይደል የዝናብ ለጥቶ ሮባቸው ነበር ነው ያሰደደ ያጠቃቸው ነበር የነበረው እና አንዱ ከደረሶቻችን መካከል ከመጃሂዶች መካከል አይ አላህ ከላይ በዝናብ ከታች በዮሐንስ ታስደበደበ አዋ ጀማል ዲላ ሚሰም አቸው ጅስባ መናል ካንተ አባ ዘን ወሸህ ከበረ ከንዚ ይዛለ ነው ያደረው ምንድነው ያልከው ማን ነው ይሄን ያለው ሁሉም ጸጣ አውርዱን ከፈለ አላህ ተነክቶ ሄድም አሏል አላህ ተነክቶ አልሄድም አውርዱን ከበቁለይ 90 ምናምን አመታቸው ነው ደካማ ናቸው በኋላ ነገሩ እየተበከ ሲመጣ እኔ ነኝ አሉ አሉ አንድኛ አንታ ደበቢስ ጌታማ አይደለም እንዴ ቢቆላ ቢፈጭህ ቢያርድህ ጌታማ አይደለም እንዴ ለዚህ ነው አላህ قل لله المشرق والمغرب مسراق ومغرب አንተም ጭምር በገዛ ግዝ አቃ በጣም የሚያስደስት ነገር ነው ሼክ መሐመድ ዘይን የጠየቁኝን ስመልስ አጠራላ አድርገው አረዘምኩት መሰለኝ وكذلك جعلناكم امه وسطا لك እንደዚሁ እናንተን ህዝቦቹን መካከለኛ ህዝብ አድርጋችኋለሁ امه محمد انه عليه الصلاه والسلام አድርጋችኋለሁ እንደዚህም እንደ ይሁዶቹም ግትር ያለ እንደ ሙሽሪኮቹም እንዲህ ያለ ማከል ላይ ወሰጥ አድርጋቸዋለሁ በየትኛውም የግል ህይወታችሁ ወሰጥያን በግል ህይወታችሁ በዳዕዋ ህይወታችሁ በቤተሰብ ህይወታችሁ በገንዘብ ፍቅራችሁ በዱንያ ህይወታችሁ በየትኛውም ነገር ወሰጥ ጋር ባላንስ መጠበቅ አስፈልጊ ነው የሚል ትምህርት ሊያስተምራቸዋልና እኔ በጣም ወሰጥ ላይ እናንተ ሰፊ ሐሳብ ተሰጣላችሁ በያስባለሁኝ ሊተኩኑ ሹሃዳአ አለናስ ሰው ላይ መስካሪ ልትሆኑዋል እና የታጫችሁበትም
ነገር አለ ወደፊት የምትታጩበት አንድ ትልቅ አጀንዳ አለ ለዛ ለትልቅ ነገር የታጨ ሰው የሰፊህ ወሬ ሰምቶ ወነተም እሚል የመደናበር ሐሳብ አያመጣም እናንተ የታጫችሁበት ነገር አለ ብሎ አንድ ለትልቅ ነገር የታጩ ኡመት እንደሆኑ ተቆማቸዋል እኛን አላህ የዛ ኡመት አካል እንዲያደርገን እንለምናለን እሱ ምንድነው ሰው ላይ ምስክር መሆን لتكونوا شهداء على الناس يعني كلمة الناس يمتلعوا قال في غالب الأوقات قرآن لاي لكفار تشونوا مستخدموا بنوع العبزهن تكيت بوتاوش لاي لعموم الناس لها قلق بيشلم قرآن لاي قن شهداء على الناس شهداء للناس على العالم شهداء على الناس نا نزع مسأن يعوشو የኛ ኡመት ይሆኑት ብቻ አይደሉም ከኛ ኡመት በፊት የነበሩትንም ሰዎች እናንተ ቁጭ ብላችሁ እንደ ከትልልቅ ከመላእክቶቹ ጋር እንግዲህ يوم القيامه الله يمسكرال መላእክቶቹ ይመሰክራሉ መሬትም يوم اذن تحدث اخبارها انا وكفى بالله شهيدا ነው ብዙ ምስክሮች አሉ ከነዛ መካከል ግን እናንተ አላችሁበትና وكذلك جعلناكم امه وسطا الحمد لله በሉ ትልቅ ሰውናችሁ የሚል የታጩበት አንድ አጀንዳ እንዳለ እንማራለን ويكون الرسول عليكم شهيدا بنانته لا يمسكر ينانته نبي محمد عليه الصلاه والسلام مسكر يሆናሉ ማለት ይችኛው ደግሞ ትንሽ متاسفرام متاسدستም ነገር አላት ነቢያችንን እስከ መጨረሻው ድረስ በሱናቸው በመንሃጃቸው በአቂዳቸው ተከትሎ በዛው መንገድ የሞተ ሰው ሊመሰከርለት ይችላል ካልሆነ ግን በዛው መንገድ ላይ ካልቆየ ዘመድም ቢሆን ቤተሰብም ቢሆን መጀመሪያ አካባቢ አብሮ ያለ ትንሽ ይሄደም ቢሆን በርቲዳድ ከተመለሰ የረሱልም አለይሂ ሰላቱ ወሰለም በቀጥታ ምስክር ሊሆኑበት የሚችሉ መሆኑን ይተቆማል ይሄ በጣም የሚያስደስት ነገር ነው ብዬ አስባለሁ የምትሉት ነገር ካለው 145ኛው ላይ እንደው ከዚህ ታሪክ ጋር የተያዘ ነገር አለው ወለውናት የተነገነውቱል ኪታብ ኩሊ አያ ማ ተቢዑ ቂብለተክ የዚህ የቂብላ ጉዳይ ከነሱ ጋራ ብዙ እንዳማገታቸው አሳይቶ የመጨረሻው አካባቢ ላይ ወማ ባዕዱሁም ቢታቢዑ ቂብለተ ባዕድ አንዱ አላህ ምቀጥል አያ ላይ ነግራናል ምንድነው وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء زي عندو لا ليلانياو وهم يتلون الكتاب دمو ما ينبوا كتاب تمساساي مصحف يانببو عندو عندون يكفرال عندو عندون كمنجدو تش ادرغو ياسبالنا يصدقالو بلوم لماسب راساتشو ايفقدومنا انتنا يلوم سلازي ارسبرساتشو يالتسمامو سوتش ياند مصحف تكتاوچ هونو انت ادس مصحف كغيتا هيزمته تأمرنا مرجو قلص بيهون اللاتشو مالطفاتشو موقتو وإنهم إن الذين أوثوا الكتاب لا يعلمون أنه الحق من ربك يعلمه هي يكبلا قد داي سايكر ككتاب وكل حق بهون برقت أن ينتهي وقال سلازي سواج عالام نميلوت بمرجا درات بجار الله بكفاتاتشو براساتشو متفونتنا لقنا دمو هدايتو باند بكل يا الله ستوتها منات ثم يوتنا قرال وإنه يهدي من يشاء الى صراط مستقيم بلو اندگلزو هدايهون ميسطو الله نو عطيه من الله سطوتا نو گن قننت سينور خيرن فلاگينت سينور ياساكالتال يي سو منگر بياسايوت ميهر نو بلو اگز يارگوال مجمرياونو تنكول اسبو وچراش لالم اقبل وسنو انتن ميل سو يفلگتا امر بيمتا ايقبلم مالتو ولو مندنو ولو جاءتهم كل ايه حتى يروا العذاب الاليم من الله سبحانه وتعالى قطعاتهم سيعوا اذا انغزي افسحر هذا سيبالو فتاه جهنم قربوا هذه جهنم التي كنتم توعدون اسلوها فاصبروا او لا تصبروا سواء عليكم انما تجزون ما كنتم تعملون افسحر هذا ام انتم لا تبصرون اهون دغمت نو ودرو مچم وحي دغمت نو يالاچو نبر يالاچو اهون زونت يلبلبه اندي هينت لهيب يياياچو اهون ما تامنو مو يلاچوال يانغزي سيلمتطاچو يانغزي بቻ ነው ሚገባቸው ከዛ ወዲህ አለ ልባቸው ዝግ ነው ወለይን አተይተ الذين اوتوا الكتاب بكل ايه ممጣት የሚችል የትኛውንም ተአምር ብታመጣ ማተብዑ ቂብለተክ ቂብላውን ብቻ አይደለም ሂዳያውን ስለማይቀበሉ ነው ቂብላውን ማይቀበሉት እኮ እና እርስ በርሳቸው وما بعضهم بتابع قبلة بعض ولئن اتبعت اهواءهم كما من قدون ደሞ ሳቸውን ያስጠነቀቀ ነኝ ሰዎች ባህሪያቸው የሆነውን አይተሃል
አንድ ቀን ይበጃሉ እስቲ ከነሱም የሚወሰድ ልምድ አለ የድሮ የመጽሐፍ ባለቤት ሰዎች ናቸው ወቀሶች ናቸው ብለ ምትታለል ከሆን አንተም ወዮልህ አላቸው ማንከ اذا لمن الظالمين الى المالن እኔ እዚህ ላይ እንደው መሻይኮች ያሉት እንዳለ ሆኖ እዚህ ገጽ ላይ መታየኝ اتباع اوامر النواهي የነብዩ አለይሂ ሰላቱ ወሰለም የመከተል ያለ መከተል መፈተኛ ያለ መሆኑ وما جعلنا القبلة التي كنت عليها الا لنعلم من يتبع الرسول ممن ينقلب على عقبيه ይሄ ትልቅ ፈተና ነው ስለዚህ ትዛዙ ቀላል ሊመስልን ይችላል ሱና ነው مستحب ነው ብለን ልናየው እንችላለን ያን ነገር ግን መናቅና በተለይ ማጣጣል መቃወምና ትክክል አይደለም ብሎ መተቸት ከፍተኛ አደጋ የሚያስከትል መሆኑን ያሳያል በያስባለሁ እና እንደው উম্মቱ መሐመድ መሆን የፈለገ ሰው ሁሉ اتباع في صغير امور وكبيرها يا رسولنا عليه الصلاه والسلام سنه كمكتل لاي تكرت ما ادري جه يمسلق وهون استمرنا يمكتلوا ايات الذين اتيناهم الكتاب يعرفونه كما يعرفون ابناءهم يا رسولنا عليه الصلاه والسلام بني اسرائيل مهران زندا ينبراچون كبرنا تاواقنت بجلص انهم يسايو عندهم يمليتاچو غاياو كلجوتاچون ወንድ ልጆቻቸውን ከሚጫወቱ ልጆች መካከል ይሄ ነው የኔ ልጅ ብለው መለይተው ማምጣት የሚችሉበት ይላል ነብዩን አለይሂ ሰላቱ ወሰለም ገና ሳይወለዱ ገና ሳይላኩ ገና ሳይአስተምሮታቸው ሳይዩ በታሪክ ብቻ በማንበብ ይሄን ይላል ግልጽ የነበሩ እንደነበሩ ያመለክታልና በዚህ ላይና ከሱ ጋር ተያያዘ ተስከዚያ ፍንክችም ማለለም የመጣው ቢመጣ ከበቀው አለማዬ